ስትጠጋም እስኪ ዛሬም ስማት ዳግም በመጠራት ሳትደክም ¡Suscríbete al canal!
ትግልና ሲል አረፈደር ብዙ ትግል ያንቺን ለመጠበቅ ካረፍና ከውስጡ መና አረፈደር ብዙ ትግል በጾም በጸሎቱ በትምህርቱ ያንቺን ልጅ ጠብቆ አጥንቶ ለመኖር በቤቱ ስንት ቅዱስ መጣ ስንት ቅዱስ ሂዶ ስላንቺ ተሰውሎ ተዋህዶ ነው ታቶ አዝነሻል ድምጽሽ ከመቃብር በላይ ሲጠራኝ ይሰማኛል በክብር ያስረከበኝ ነበር አትናቴዎስ አዎ አዎ ምየ ኦርቶዶክስ ማማ ትናንት ተጥቆ ለዛሬ ያቆይሽ ያውቅልሻል አምላክ ከቶም የማይጠልሽ አሪዎት ይነሳ ዛሬም በመደገም ላች የሚተጋ ትውልድ ከቶ ይጠፋ ነበርሽና ከጥንት እውነትን አንግበሽ ፈጣሪ በደሙ መስርቶ ያቆመሽ እንኳን ይህ ካዲ አሪዎት ንዝራጅ እንኳን መናፍቁ የሃይማኖት በራጅ አያናውጡሽም ያጋንንት በሮች ከቶም አይነኩሽም ያጋንንት ልጆች ሰላም ላንቺውን እናቴ የጥንት የቷጧ መሰረቴ አው ወልሻለሁ የጥንቷ ኦርቶዶክስ የሚክድሽ ካድልክ እንዳሪውስ እነዚህ ቅዱሳን ባጸደነን ሲያሉ ታህዶ ብሎ በክብር ሲቆም የሚከዳሽ ካድ የከዳሽ ከዳ እንዳሪውስ እያሉ ሲጣሩ እናንተና እኔ ግን አፋችን መስክሮ ልባችን ክዷታል ከሌላ ተማክሮ የታል ማተባችን ትርፋ የታል ምግባራችን ትርፋ ስራችን ካርማዊ ዘንድ የቃረምነውን ዘ ምን አለበት ብለን በቤቱን ተገብር የኛ ማንነት ባክ ብቻ ከሆነ ምግባርና እምነቱ በቃላት ከቀረ ምን ይበጃትናት ምን ይበጃትናት ተቀላሰራች ለምን አውቀትን ለዓለም ያሳወቀች ምን ይበጃት እናት ወልዳ ያሳደገች ምን ይበጃት እናት ወልዳ ያሳደገች ዘማሪ ሰባኪ አገልጋይ ያፈራች ስለዚህ ወገኔ እንዳረማዊ እንደመናፍቁ በቃላት ስንጠቃትም ማላቀቁ አይጠቅምህም እናት ዓለም መኖረ ና ከቤት ግባና ሰላም ብለህ ና ከቤት ግባና ሰላም ብለህ ወስባት ወዚያሪ Yeah.